አይንሽን ጨፍኝ እስቲ አይንሽን ጨፍኝ አይንሽን ጨፍኝ በላትና Hallelujah. ለሰው የማይቻል እግዚአብሔር ዛሬ ማታ ምርኮ ይመለሳል። አሜን። ታሪካችሁ ይቀየራል። አሜን። አዋጅ ይገለበጣል። አሜን። ኢየሱስ ጌታ ነው። አሜን። እስቲ አንዴ አይንሽ ክፈች እስቲ አንዴ አይንሽ ክፈች። እንዴት ነሽ? ደህና። ጌታ ካንቺ ጋር ነው። አሜን። እስቲ ጌታ ሆይ ጌታ ሆይ ስም ይባረክ። ስም ይባረክ። ዛሬ ዛሬ ለመጀመሪያ ጊዜ ለመጀመሪያ ጊዜ በገባው በዚህ ቸርች በዚህ መድረክ በዚህ መድረክ ነገርን ሰርተ ነገርን ሰርተ ነገርን ቀይረ ነገርን ቀይረ ለምስጋና ስለምታቆመኝ ለምስጋና ስለሚመጣ አመሰግናለሁ አመሰግናለሁ በ2012 ያየው ራእይ ያኛው ጋናኔ ያየው ራእይ ያየው ራእይ ስለምፈጸም ስለምፈጸም አመሰግናለሁ አመሰግናለሁ እርግጥ አንቺ ብዙ ጊዜ ብዙ ራእይ አይተሻል ብዙ ጊዜ ብዙ ራእይ አይተሻል አሜን አው አንዴ አንሽ ጨፍኝ እስቲ አንዴ አንሽ ጨፍኝ ጌታ መልካም ነው። እስያነ እሺ ብለሰነ ሳይ እስያነ ኢየሱስ ብለሰ ኢየሱስ ያው እኔ የሚገባቸው ግዴ በሰፊ እንደማይገባቸው አቃለሁ። አይንሽ ክፈች ያው ጌታ ይባረክ። ይሄ አባትሽ ነው? እሱን ቁጭ አድርግ። እኔ ምልሽ አንቺ ምን አይነት ራእይ ነው ያየሽው? ራእይ 2010 ሚያዝያ ወር አዋሳ ይመስለኛል ጋቢ ለብስ ሰማይና ምድር ማይ ኦሬንሶ ሰይ ይከባሃልልታ ሰይ ማህተብን ፈታ ቀድበሬን ሰበረው የእዳ ጽፈቴን ባንዴ ደበስ አው ጨለማ የበርታ ነፃ ወጥቻለሁ አመሰግነ ሃለ በሶለታ ጀምጨ ባለ ጌታ አመሰግነ ሃለ አ ማህተብን ፈታ
ቀንበሬን ሰበረው የዕዳ ጽሕፈት ባንዴ ደመሰሰው ጨለማ የበርታ ዕዳው የተከፈለለት ነው ለጌታ ባቢ ካለው ዛፍ ሁሉ በልጠ ባቀባቢ ካለው ዛፍ ሁሉ በልጠ እሺ ትልጋቢ ለብሰ ስትወጣ ዮነሴት ይዋየ ዮነሴት ጉባኤ ድጋሚ አጨበጭባ ይገባሃል ልርታ ዘመረ ዘመረ ለኛ ቀኝ ስለደገፈ እጆች ከፍ ይበሉን ድግድቁ ለሊት አለፈ ሚነጋ ያልበሰለኝ ባለውለታዬ ሆነኛ መመኬ እውነት መየጭር ጊዜ ልክ ነበረ መርጃ ከፋርግና ያ የጨለማ ዘመና ሃሌሉያ። እሺ የሆነ ሴትዮ ሴትዮ የት ነው የምትሄጂው ልጄ ስትለኝ ሐዋርያ እስራኤል ቸርች ነው የሚሄደው አልኳት። እኔም እዛ ነው አድርሽኝ አለችኝ። ከፊት አስቀደምኳት። አንተ ከዛ ከዛፍ ሁሉ በልጠ ትልጋ ብለሰ ጎንበስ ብለስ ይጥጣ ይሆንና ስላት በቃ እኔ ከሩቅ አገር ነው የመጣሁት ኡ ብላ እግሪ ስር ሲጥጥ ወይኔ የኔ ገና ለካ ጊዜው ገና ነው አልኩኝና ፊቴና ሶርኩኝ። ከዛ ይያለቀስ ጓደኛ ይደርስ ይትለኝ አላድርም የኔ ነገር በቃ አብቅቷል ብዬልክ ማታ 9 ሰዓት ላይ እዚ ቸርች መስለኛል ለህዝቡ የሆነ ነገር እየጣቀለልክ ለአጋልጋዩ ገባሃልንታ ሲሰማ ፍቅራሽ ለላው የጠላቴ ወሬ የጠላቴ ወሬ ከፋርጉና ጆቻቸው ሰው ቢተርፋ አይመስልም እኔ ግን አለው እስከ ዛሬ አለው እስከ ዛሬ አለው እስከ ዛሬ ተው ሌላ አልሰማም ቢፎክር ሁሉም ለጊዜው ነው ሁሉም ለጊዜው ነው። ምን ነበር አልሽኝ? የሆነ ህዝብ ሞልቷል። እኔ እንዲህ አይነት ነው የተቀመጥኩት። እየጠቀለልክ እየሰጠህ ዞር ብለህ እኔን አየኝና መጠቅለል እንትን አጠገቤ ገፋ አድርገህ ቁጭ አልክና ድግሪ እየተማርሽ ነው ስትለኝ አባቴ እኔ በተማርኩት አይደለም የሚያጸሩኝ ስል አይዞሽ ትማሪያለሽ ብለህ ሌላ ልጠቀልል ልሰጣቸው መጣ። ለእኔ ሳሰጠኝ ነቃው። እኔ እስቲ አሜን አሜን። ቅድም ብዙ አላስረዳውም እንዲህ ያሳየው የዲግሪ እንትን ነው። እየተማርሽ ነው አይዞሽ። ለህዝቡ የሚሆን ነገር ሲታዩ ምን ይመስላል? የሰጠው ነገር ለህዝቡ የሚጠቀለ የሚበላ ነገር ነው። እየበሉ ነው። ለነሱ የሚሰጣቸው ነገር እነሱ ፈቶ ፈቶ እየበሉ ነው። ለህዝቡ አዎ ለህዝቡ እየሰጠው። ጉባኤ ቆሞ ለጌታ ክብር ያመጣ ሰይ አዎ አዎ ሳልወድ የወደድ ሳልበርት የመረት ገይ በከበረው ደምገዝ እንዲያው ልጅ ካረክ አበሳዬን አራከው ቅርበረን ሰባበርገው ፍቅርህ ለኔ ልዩ ነው ስምህን ናሙጋ ፍቅርህ ለኔ ልዩ ነው። እጆቻችሁን ከፍ አርጉዳሴ ሳልወድ የወደድ ሳልበርት የመረት ገይ በከበረው ደምገዝ እንዲያው ልጅ ካረከ አበሳዬን አራከው ቀንበሬን ሰባበርከው ፍቅርህ ለኔ ልዩ ነው ስምህን ናሙጋ። አንዴ ቁጭ በሉ እስቲ። ናይ ሰላም በይ እስቲ። አነ ኢየሱስ በሉ እስቲ። ኢየሱስ ድገሙ እስቲ። ኢየሱስ ድገሙ እስቲ። ኢየሱስ ለሰው የማይቻለ እግዚአብሔር ይቻለ። እዚህ ጉባኤ ላይ ያላችሁ ዛሬ ሁላችሁ የምስራች አሜን። የምስራች አሜን። ጌታ ጊዜውን አሳየኝ፣ ወሩን አሳየኝ፣ አመት ምርቱን አሳየኝ። እሱ እዚ ቦታ መታለች። አሁን ዛሬ የማወራው አንድ ጉዳይ አለ። ወደ ማንም እጅ ያልገባ በማንም እጅ ያልተነካካ ነገር ወደ እጃችሁ ይገባል። አሜን። ወደ እጃችሁ ይገባል። አሜን። ወደ እጃችሁ ይገባል። አሜን። ወደ እጃችሁ ይገባል። አሜን። እስቲ እንዲያ እጅሽን
አንቺ ቆይ አንቺ ማለት ዛሬ ሳይሆን የተቀባሽ የተመረጥሽ ጌታን የምትወጂ ቀንም ትወጃለሽ ማታም ትወጃለሽ ላንቺ ጌታ ማለት ጸሎት ማለት እንደ ኦክስጅን ያለ ጌታና ያለ ጸሎት ውጪ መኖር የማትች ጌታን የምትወጂ ነሽ ግን በዛው ልክ ደግሞ በአባትሽ በኩል በእናትሽ በኩል በወንድምሽ ምስት በኩል ያለው ውጊያ ያለው ሲደን ስራ ያለው እውነት ነው አንቺ ራስሽ ካወቅሽበት ቀን ጀምሮ እስከ ዛሬ ቀን ድረስ ቆይ ከተው ራስሽ ካወቅሽ እስከ ዛሬ ቀን ድረስ እናት ክፉ ነው ይባላል እናትሽን ክፉ ሆናለች ለልጅ እናትሽ ክፉ ማለት አይመችም ግን ጌታ ክፉ ብሎ መንፈሱን ካሳየ መንፈሱን ክፉ ነው የሚለው ቀጥሎ አባትሽ መሞት የለበትም ነበር አባትሽ መሞት የለበትም ነበር አንቺ ዛሬ ወደዚህ ቤት የመጣሽው ትልቁ አላማ ምንድነው የአባትሽ ሞት ሳይሆን ከአባትሽ ሞት ጀምሮ እስከ ዛሬ ቀን ድረስ ልብሽ አርፎ አያውቅም እንደው የምትፈልጊ አንድ ጉዳይ አለ የፈለገ ይምጣ እንጂ ይሄን ሐዋርያ ዛሬ አገኛለሁ ይጸልይልኛል ምንም ሳይሆን የምፈልገው አባቴ እንዴት ሞት ማን ገደለ ምትዩ ጉዳይ ሞት ፈልጊያለሽ እውነት ነው ከዚህ ተነሳው በ1999 አየው 1999 አያለሁ ለአባትሽ ብዙ ከብቶችን አያለሁ ብዙ ከብት አያለሁ ልክ ነኝ እውነት ነው ከብቶችን አያለሁ እውነት ነው እነዚያ ከብቶች ሁሉ አስርም አይደለም ሀያም አይደለም ሰላሳም አይደለም አርባም አይደለም ብዙ ከብቶች ነው የማየው ነበሩ እውነት ነው እነዚያ ከብቶች በአንድ ቀን ተሰረቁ እውነት ነው ያ ብቻ አይደለም በአባትሽ ላይ በ1999 እርሻ ቦታ አላቸው እርሻ ቦታ አላቸው በዛ እርሻ ቦታ ላይ የሚያስደግሙ ሰዎችን አየው ያ አይደለም በጣም አባትሽን የገደለው የከብቶች መጥፋትም አይደለም እርሻ ላይ ያለው ድግምትም አይደለም አባትሽ አንድ ቀን ተኝቶ ሲነሳ ከመቃብር አፈር አምጥቷል ከመቃብር የሞቱ ሰዎች ጭንቅላት አምጥቶ በአባትሽ እራስግርጌ ጋር አስቀምጧል አባትሽ አየ ደነገጠ ተኛ ታመመ ከዛ በኋላ ከመኝታ አልተነሳም አባትሽ በዛም በ1999 ጀምሮ 2001 ላይ አባትሽ ሞተ ኤ መንፈስ አባትሽ ሞተ እንጂ መንፈሱ እስካሁን ሞተን እናትሽን ያስጨንቃታል ወንድምሽን ያስጨንቃል አሁን ደሞ ለአውራ የማይመች ጉዳይ አለና አባትሽ እንኳን በህይወት ሞቷል አሁን ትልቁ ችግር እንገልሽ የወንድምሽ ምስት አባቷ ለሚቀረጽ ብዙ ለአውራ አልችልም ላሳጥር በደም ጦንቀይ ነው እናት ነው ጦንቀይ መንፈሱ ዛሬ ማታ ጌታ መጣው አለኝ ይገባሃል ለታል ጨባ ለጌታ እሰይ ጨብጨባ ለንጉሱ ከፍ አርጉ እንደገና ሲ እስራኤል ተበቃ ረገና ወስ ማረጃ ወሳላ ረገና አው ጎርጓን ምሶሲ ዘጥገኝ ከልቀጥሮ ባት ደረገኝ በሱልምታ ያበረ ሃሌሉያ መንፈሱ መጥፎ ነው አባትሽ ሞቷል ሁለት ወንድሞችሽ ሞቷል አንደኛው ከቤቱ ወጥቶ አጎትሽ ጠፍቷል የት እንዳለ አታውቁም በጌታ መንፈስን አየው ወንጀሎ በህይወት አለ እሱ ሰሞኑ ይመጣል እሰይ ክብር አብቱ ለጌታ እንደገና የደድነት ነገር ከሞት መዳኔ ጌታን ለማመስገን ይሄ ነው ለኔ ጸላተ ወይፈሪ አላማር ናይ ወዚ ወንጀሉን አየው በህይወት አለ ሰሞኑን ይመጣል ያን ብቻ አይደለም ከዚህ በፊት ራይን ካየሽ በኋላ ወዲያ ብትመጪ ኖሮ ይባለፈው
ባጃጅ ላይ የሞተው ሰው አይሞትም ነበር መንፈሱ ዛሬ እሱ ምገሏል አሁን ደግሞ አንቺን ይፈልግሻል ግን ጌታ እንዲህ ያለኝ ነው አንቺም አትሞችም እናትሽ አትሞትም ወንድምሽን አየሁ ወንድምሽን አየሁ አስራት ጋሻው አስራት ጋሻው እሱም አይሞትም ሰባለጂ አይደለም ያልኩት ጌታ ነው እኔ ሳስት ይገባሃል ጀብጀባ ሰባለጂ ሃሌሉያ ነው እዚህ ከዚህ ተነሳው አፋር ገባው ዳንኤል እንዳለን አየው ዳንኤል እንዳለን አየው በቤቱ ላይ ቀለም የቀባ ሰው ያለው የቀለሙ ጨለማ ዛሬ ማታ ፈተው ያበለጠ እኔ ነኝ በሱን ታጅብ ጀባነገ አንሷን ኢየሱስ አይልም እሱስ በአፋር ክልል በዳንኤል እንዳለ ቤት ላይ የተቀበቀለ እኔው ሻሽየታል ያሁን ሻርቤት አለ አንሶ ኢየሱስ አይልም ቤቱ ሙሉ የሞላ ደም ነው ማየው ደም ተቀብቷል የዚህ ደም ምንጭ አንቺ ተብለሽ በክፉ ትፈለጊያለሽ እኔ ግን ጌታ አሳይቶኝ ልክ እኔ እንደፈታው ይሄንን በደሙ የተሰራው ነገር በዚህ ሰዓት አፋር ክልል ዳንኤል እንዳለበት የተሰራው ደም ላይ ያለው ጨለማ መንፈስ ዛሬ ማታ አፈረስኩ አሜን ባህሊ ከባህሉልታ መጣ ኢየሱስ መጣ ገባ ከደብት ገባ ታሪክን እየነወጠው እጆቻችሁን ከፍ አድርጉና ተናገሩ እስኪ ገባ ኢየሱስ መጣ ገባ ከደብት ገባ ታሪክን እየነወጠው እጆቻችሁን ከፍ አድርጉና የኔ ህይወትና የሰመመው ቤት ዛሬ አንድ የማሮ ነገር አለ አሜን ለረጅም አመት ያሰቃያችሁ የተኛው መርገም ከዛሬ ማታ ጀምሮ አይደገምም አሜን መርገም አይደገምም አሜን ጨለማ አይደገምም አሜን ክፋት አይደገምም አሜን ሞት አይደገምም አሜን አንሷን አይደገም አይልም አይደገምም ከ1999 ጀምሮ እስከ ዛሬ የሚከተለው አሁን ደሞ እሷም ይፈልግ እናቶን የሚፈልግ ወንድሞን የሚፈልግ ልጁ የሚፈልግ የጨለማ ኃይል ይሄ በተለይ ወንድምሽ አያለው ልጅ ወልዳለ ብሎ ብታገል ይጨነገፋል እሱ ብታገል እንቢ ብሏል በቤታቹ ያለው ዋናው ስካይል ታሰረ ዋናው ካልሞተ የናንተ ትግል ዋጋ የለም ዛሬ ማታ ግን ቢየው ነው ማወራው የቤታቹ ዋናው ዛሬ ማታ ይሞታል አሜን ከዛሬ በኋላ አግብተ ፍሪያማ ትሆናለ አሜን ወልደ ፍሪያማ ትሆናለ አሜን ከልጆች ፍሪያማ አሜን ከዛጋ ፍሪያማ አሜን ከፋይናንስ ፍሪያማ አሜን እስቲ ቀኝ ከፈርግና የቤታቹ ዋናው ዛሬ ማታ ይሞታል የቤታቹ ዋናው ዛሬ ማታ ይሞታል ቀኝ ከፈርግና የቤታቹ ዋናው ዛሬ ማታ ይሞታል የቤታቹ ዋናው ዛሬ ማታ ይሞታል ለሌላቹ ወይ አንተ ዝግብ ይገብታል ከዛሬ ማታ ጀምሮ ስለ ወንድምስ ይከታ ያለ አሜን አባቴ ሲከታማ ይሆን አሜን እናቴ ሲከንቶናለች አሜን ወንድሞች ይባረካሉ አሜን አንተ ትባረካለ አሜን አጥማቹ አይበለም ወንበቴ አይበለም አሜን ከዚህ ተነሳው ቢሾፍቱ ገባው አንድ ወንዝ ዳር ቁጭ ብሎ ነብይ የነበረው አገልጋይ የነበረው ሰይጣን ያስረው ውሃ ዳር ቁጭ ብሎ ልብስ የሚያጠበው ሰው አያው እስያስን አያለም ሂጂ ፎቶ አምጪ አንድ ሺህ ብር አምጪ ፎቶ ሲያደረገ ታደገና ናይዚጋ እስ ጌታ ሆይ በዚህ ጌቆይ ጌታ ሆይ በቆይ ከዚህ ማታ ጀምሮ ብሾፍቱ ላይ ተራራ ወንዝ ላይ የሚመለከው አምልኮ አለን ታጀው ጀባለ ጌታ እሺ እየረዳኝ ጌታ መከራ የዲያስረስ ያስደናቂ ድር ከተቢያ ላይ ያለ ከንገዲስ በነሳ ሳልሳከግዶራ ነቀፌታዬ ዘርጊ አንተ እስያስ የምስራች ከዛ ትወጣለ አንተ ጉሩም የምስራች ከዛ ትወጣለ አንቺ መቅደስ እንኳን ተሳለሽ አንተ እስራኤል እንኳን ተሳለ አንቺ ታገኝ ትወርሻል ትወርሻል ሁዋት ነገሳ ያበለጠ እኔ
ያበለደ ያበለደ እኔ እቾቻቸው ከፈርጉና ቀላላል በረም ያለ ሃሌሉያ ዘልቂትሽን አንቺ ታገኝ ጌታን እየጸለሽ ጌታን እያመለክሽ ባልሽ ከልክሎ አንቺ በስውር እሱ በግልጽ አንቺ በስውር እሱ በግልጽ አንቺ በስውር እሷ ጌታን የምትወደው እሷ ጌታን ታመልካለች ደሞ እሱ ሌላ ጌታ ያመልካል ከልክሏታል በጭንቅ ታመልካለች እንዴ እንዴ ቢያት አንቺ ታገኝ እንኳን ተሳለሽ ከተማ ትወርሻለሽ አሜን ወሰደደ ጌታ ያበለደ እኔ ያበለደ ተናገሩሴ ያበለደ እኔ ነኝ ያበለደ አገኘሁኝ ብዬ ሃሌሉያ አምላክን እግዚአብሔርን የምታመልክ በስውር ጣዖት የሚያመልኩ በግልጽ ሆኗል ከዚህ በኋላ ነገሩ ይገለበጣል አሜን ከዚህ በኋላ ነገሩ ይገለበጣል አሜን ከዚህ በኋላ ነገር ይገለበጣል አሜን በሰዎች ትወርሻለሽ አሜን አራ ትወርሻላችሁ አሜን አራ ትወርሻለሽ አሜን እስቲ ቀኝ ከፈርከን እግዚአብሔር ይፈርታል እግዚአብሔር ይፈርታል እግዚአብሔር ያያል እግዚአብሔር ያያል እግዚአብሔር ይሰማል እግዚአብሔር ይሰማል እግዚአብሔር ይሰማል እግዚአብሔር ይሰማል ጌታ መልካም አይደለም መልካም ነው እሷ የምታመልከው በስውር ጌታ እንዳትይ ኢየሱስ እንዳትይ አንቺ ዝም በይ ኢየሱስ ዘና ብሎ ይሄዳል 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 በሱ ምክንያት ከተማው ተይዟል የሱ በስውር የሱ በግልጽ ሆኗል እሱ አይከለከልም እሱ ተከለከላለች ሁለት እጅ ከፍ አድርገን በጌታ እንዲህ ይሆናል አሜን ከዚህ ወር በኋላ በቤታችሁ ሁለት አምልኮ አይኖርም አሜን ሁለት ጌታ አይኖርም አሜን ሌላ አባታ አይመለክም አሜን ሌላ ጌታ አይኖርም እሺ ሌላ ጌታ አይኖርም ሌላ ጌታ አይኖርም ሌላ ጌታ ወይ በዚህ ወር በዚህ አመት የሙሴ በትርና የአሮን በትር ይለያል አሜን የሙሴ በትርና የአሮን በትር ይለያል አሜን በኢየሱስ ያንተ ውዴ አሸናፊ ይሆናል አሜን እስቲ ቀኝ ከፈገ እኔ አሸናፊ ነኝ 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 እርግጠኛው ነኝ የምናገረው ከዛሬ ማታ ጀምሮ እንዲህ ይሆናል እግራችሁ የከበደ ይሆናል አሜን እስቲ ቀኝ ከፈ ቀኝ ከፈ በጌታ ለዘሊላችሁ ወይ ከዛሬ ማታ ጀምሩ እንዲህ ይሆናል በገባችሁ ቦታ ሁሉ ትወርሳላችሁ አሜን ትወርሳላችሁ አሜን ትወርሳላችሁ አሜን ትወርሳላችሁ አሜን ትወርሳላችሁ አሜን ለዘሊላችሁ ወይ አው ከዚህ ጉባኤ ተነስተህ ወደ ሀገሬ ስትሄድ ከተማ ላይ ያለው ቦታ የዘ ጠንቀይ ሁሉ ሻንጣን ይዞ ይወጣል አሜን ሻንጣን ይዞ ይወጣል አሜን ሻንጣን ይዞ ይወጣል አሜን ጠንቀይ ይወጣል አሜን ደጋሚ ይወጣል አሜን ጠንቀይ ይወጣል አሜን ደጋሚ ይወጣል አሜን እስቀኝ ከፋገና ተስማምቼ አንኖርም በዚህ ተስማምቼ አንኖርም ድጋም ተስማምቼ አንኖርም በዚህ ተስማምቼ አንኖርም በኢየሱስም ከዚህ በኋላ ተስማምቼ አትኖርም አሜን ግንባር ይሰራል አሜን ምላስ ይሰራል አሜን እጅ ይሰራል አሜን እግር ይሰራል አሜን ምላስ ይሰራል አሜን ጣርቅ ይሰራል አሜን ጥላ ይሰራል አሜን ምልክት ይሆናል አሜን እጥይ እሰይ ሲያሽበሻለ አሹ ናይተን በርክክ ሁለት እጅ ከፍ አድርገልኝ ለዘሊላችሁ ይሄ አምልኮ አልቆ ወደ ቤታችሁ ስትሄዱ እናንተ በዋና በር እንደገባችሁ የቤታችሁ ጨለማ በየማስኮት ይወጣል አሜን በየማስኮት ይወጣል አሜን አንተ ካለህ ሁሉ ሰላም ይሆናል አሜን እስቲ ቀኝ ከፈርግና እኔ ካለህ ሁሉ ሰላም እኔ ካለህ ሁሉ ሰላም ድገሙና እኔ ካለህ ሁሉ ሰላም እኔ ካለህ ሁሉ ሰላም ድገሙና እኔ ካለህ ሁሉ ሰላም እኔ ካለህ ሁሉ ሰላም ከዛሬ ጀምሮ አንተ ካለህ ሁሉ ሰላም ይሆናል አሜን ስራ ሰላም አሜን ትዳሪ ሰላም አሜን ኑሮ ሰላም አሜን ምልኮ ይመለሳል አሜን በኢየሱስ ሆነላችሁ አሜን ከዚህ ማታ ጀምሮ በጌታ በኢየሱስም የአባት ዘር የበላ አውሬው ዘመን ሲመጣ ታሪክ ሲቀየር አይተናኛ ጌታ ሲያከብረን ብለን ዘመር ተቀኘን ቀኔ በአዲስ መስጋና ጭወት ምርታ እለልታ ወጣ ዜማ ፈለቀ አሰናጋጀደ እጆቻችሁን ከፍ አድርጉና ዘመን ሲመጣ ታሪክ ሲቀየር አይተናለኛ ጌታ ሲያከብረን ብለን ዘመርን ተቀኘን ቅኔ ዛሬ እንዳትሄጂ ከኛ ጋር ነው የምትሄጂ ዛሬ አብረን እንጸልያለን ለእስያስ ደውዬ እጸልያለሁ እስያስ ዛሬ ላይ እዛ ጎራራ ወንዝ ላይ ልብስ እያጠበ በትግል ያለው እስያስ ይወጣል ይቀባ ነቢ ነው የሚሆነው
እስቲ ወደ ቢሾፕቱ ዘርጉ እጆቻችሁን ዘርጉ ቢሾፕቱ ወደዛ ከዚህ በኋላ በኢየሱስም የኢትዮጵያ በረከት አያዝም ዘርጉ ወደዚህ ጨለማው ይሰበር ሶስትና አምስት ቀን ሳይሞላ እግዚአብሔር በከተማ ላይ የምታይ ምልክት ካላሳየ ዘርጉ እጆቻችሁን እንዲህ ይሆናል ምንጩ ከዚህ ሆኖ የኢትዮጵያን በረከት የሚይዝ በተለይ በቢሾፍቱ ላይ በተለይ በአፋር ላይ እኔ ጌታ የሚያሳይ ነገር አለ ሳምንት ሳይቆይ በሶስት ቀን ውስጥ መንፈሱ ይሞታል አሜን መንፈሱ ይመታል አሜን መንፈሱ ይመታል አሜን ድጋሜ አይነሳም አሜን ድጋሜ አይነሳም አሜን እስቲ እጃችሁ እንደዘረጋችሁ ወደ አራቱ ማዕዘን ዙሩ እንደዚህ ታጅም ቸባ ወታደራይ ለከታ በሶሪያ ያለው ችግር ይን ባይደግረኝ ነገር ሞተ ተቀበረ እጆቻችሁን ከፍ አድርጉና አዲስ ነገር ማድረግ ሁልጊዜ ለማድ ያለው ጌታ ዛሬም በዘፋኑ እይታጋ እጆች ከፍ ይበሉና በሶሪያ ያለው ችግር ይን ባይደግረኝ ነገር ሞተ ተቀበረ አበቃ ቢለኝ አዲስ ነገር ማድረግ ሁልጊዜ ስራው ነው ጌታ ዛሬም በዘ መሬቱን ልቀቅዳደለ እኔ ማምነው ጨለማ ይበራል ያለኝ ነው እኔ ማምነው ጨለማ ይበራል ያለኝ ነው እኔ ማምነው ተራራ ተነዷል ያለኝ ነው እኔ ማምነው ተራራ ተነዷል አላምንም ሁኔታን አላምንም ነገርን አላምንም ሁኔታን አላምንም ችግርን እግዚአብሔር እናምነዋለው ይሰራል እግዚአብሔር እናምነዋለው ይከፍታል መቃብር እግዚአብሔርና ዝግ በሉ ጋሴ ማበሎ ለምን ግፋኛል እንደምግፋ ወቸቡ ለምነካኝ አለን ተናገረስ ማበሎ ለምን ግፋኛል እንደምግፋ ወቸቡ መሬቱን ልቀቅዳደለ የባቶሻብለ ትናንት ረዳኝ ዛሬም ነግሮኛል እሄዳለሁ ማነው ያቆመኝ ወደ ላይ ስበልና እሄዳለሁ ማነው ያቆመኝ ዝግ በልናስ ማበሎ ለምን ገፋኛል እንደሚፋ ወቸቦ ለምን እንኳን በነካኝ ወረኛ ለምን ነካኛል እንደሚካኝ ወቸቦ አንተ መሬቱን ልቀቅዳደላ የአባቶሻብና ትናንት ረዳኝ አሁን ነግሮኛል ወደ ላይ ዞረንና እሄዳለሁ ማነው ያቆመኝ አቤት አቤት እሄዳለሁ ማነው ያቆመኝ እጅን ከፍ አድርግና እያ ስትከፋ ቢርኮን አባተ ፊት እንዲሳበደ ውድቀት መስሏት ክብሬን መጣሌ በሱ አይደል ወይ በሕይወት መኖሬ ሰማይ ለሰራ ምድር እንደዘረጋ እኛ ቤት ለገባ ጩኸት ወደ ላይ ከዚህ በላይ ገና ገና ከዚህ በላይ እጆችን ከፍ አድርጊና እያ ስትከፋ ቢርኮ እዚህ ቤት ጨርቄን ሰጠን ውርደት መስሏት እንዲማበዴ መጀመሪያስ እሷ አይደል አባቴ ሰማይ ለሰራ ምድር ለዘረጋ እኔ ቤት ለገባ ወደ ላይ ዘለረዳ ከዚህ በላይ ገና ገና ከዚህ በላይ ጩኸት ልስበ ከዚህ በላይ እጅን ከፍ አድርግና ከዚህ በላይ ገና ነው የኛ ኢየሱስ ቻይ ገጅለት እንደ ሞት አልቀረብ ከቶ አለ በሰማያት ማንዲቃ ወበናል ዛሬ በደሙ አይሶናል ትንሣኤውን ልናወራ በገና ስተን ጩኸት ልስማ ምስጋና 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 ድገም ጩኸት እልልታ እልልታ ለመጨረሻ
የወደቀችውን የዳዊትን ድንኳን አነሳለሁ ያለ ታማኝ ነው እሱ ይላል። የቀድሞውን ክብር በጥፍ እንዲመልስ በራሱ የማለ ወደ ላይ ስለልና ታማኝ ነው እሱ ይላል። ታማኝ ነው እሱ ይላል። ታማኝ